ታዲያስ እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ ቻናሌ በሰላም መጣችሁ። ለማታቆኝ ሰላም እባላለሁኝ። ለዛሬ እንዴት አድርጌ ቅንድቤን እንደምኩል ነው ማሳያችሁ። ይሄንን የቅንድብ ጄል በመጠቀም ማለት ነው። መግዛት ከፈለጋችሁ ከላይ ስሙን ጽፌላችኋለሁኝ። የራሱ ክዳኗ ላይ እንደምታዩት የራሷ ብሩሽ አለቻት እና በሱ አድርጌ በደንብ አድርጌ ወደ ላይ ቀጥቀጥ እንዲልልኝ ጸጉሮቼ በደንብ አድርጌ ቦርሻለሁኝ። ይሄ 24 ሰዓት ድረስ ቅንድቤ ሳይለቅና ድርቅ ብሎ እንዲቆይ ያደርገዋል። እኔ በጣም ወድጄዋለሁኝ። እናንተም ተወዱታላችሁ ብዬ ስላሰብኩኝ ነው ይሄን ቪዲዮ ሰራሁላችሁ። ከዚህ በፊትም አንድ የቅንድብ አኳኳል ቪዲዮ ሰርቼላችሁ ነበረ። ይሄኛው ግን ከዛ ይለያል። ሞር ቆንጆ ነው። እንዲሁም ደግሞ ፉል የሆነና በደንብ ጸጉር ባይኖረንም ቅንድባችን ላይ ማለት ነው ሳሳ ያለ ቢሆንም በዚህ የአኳኳል ዘዴና ይሄን ጄል በመጠቀም ሞር ፉል የሆነ ቆንጆ የሆነ የቅንድብ አኳኳል መስራት እንችላለን ማለት ነው። ስለዚህ አሁን በደንብ አድርጌ እስኪደርቅልኝ ጄሉ ማለት ነው በደንብ ቦርሻለሁ ጸጉሬን ወደ ላይ ማለት ነው። አሁን ጄሉ በደንብ ደርቆልኛል ቅንድቤ ላይ። ስለዚህ አሁን ቅንድቤ መኳል ጀምራለሁ። እንደምታዩት የጭቃ ኩል አለኝ። በጣም ክሬሚና ቆንጆ የሆነ የቅንድብ ኩል ነው። ለረጅም ጊዜ መጠቀም እችላለሁ። በጣም ብዙ ነው ውስጥ ያለው። ይሄ ደግሞ ከዚህ በፊት የምጠቀምበት የነበረው የቅንድብ ኩል ነው። ብረሿን ግን በጣም ስለምወዳት በደንብ አርጋ ስለምትኩልልኝ የሱን የበፊቱን የቅንድብ ኩል ብረሽ ነው የምጠቀመው። ምንድነው ማረገው አሁን በደንብ አድርጌ ከስር ነው የምኩለው ማለት ነው። ከስር ቅርጽ አወጣለታለሁኝ ከስርና ከላይ ማለት ነው። በጣም ግን አላደምቀውም፣ እጄን አልጫነውም ማለት ነው። በጣም ድምቅ እንዳይልብኝ ሳሳ አርጌ ቅርጹን ለማውጣት ብቻ በደንብ አርጌ አሰምርበታለሁ በመፈልገው ቅርጽ ማለት ነው። ከዛ ምንድነው ከስርም አሁን እንደዚህ ቅርጹን ካወጣው ከላይም ደግሞ በስሱ ቅርጽ ካረኩለት በኋላ መሃል ላይ እነዚህ ጸጉሮቹን የሚመስሉትን መስመር እሰራለታለሁ ማለት ነው። ይሄ የቅንድብ ኩል በጣም ቆንጆ ነው። ብትገዙትም እናንተንም መክራለሁ። ምክንያቱም እንዴት ነው ድርቅ ያለም በጣም አይደለም፣ በጣምም ደግሞ ክሬሚ አይደለም፣ መካከለኛ ነው። በደንብ አርጎ እንደዚህ ስንኩል አያስቸግረንም ማለት ነው። በጣም ቶሎ ድርቅ ብሎ ፍርፍርም አይልም፣ ጊዜ ይሰጣል ለመኳል። ከዛም ከደረቀ በኋላ ደግሞ ለረጅም ጊዜ አይለቅብንም ማለት ነው። አሁን እንዴት አድርጌ እንደምኩለው አሳያችኋለሁ ማለት ነው።
አሁን ቅንድቤ ወፈር ብሎ እንደፈለኩት እንደምወደው አይነት ሆኖልኛል። ምንድነው ማድረገው ኮንሲለር በመጠቀም ከስር በደንብ አድርጌ አጸዳዋለሁ ማለት ነው። ከላይ ደግሞ ቅንድቤን ለማጽዳት ምንድነው የምጠቀመው ፋውንዴሽን ለፊት የምጠቀመው ነው የምጠቀመው ምክንያቱም ከቅንድቤ ስር የተጠቀምኩትን ኮንሲለር ከተጠቀምኩኝ በጣም ንጥት ይልብኛል ወደ ግንባሬ አካባቢ ማለት ነው። ስለዚህ የፊቴን ፋውንዴሽን በመጠቀም በደንብ አድርጌ አጸዳዋለሁ ማለት ነው። ፋውንዴሽኑን ብሌንድ ሳረግ ትንሽ ደግሞ ጫፏ ላይ የቅንድቤን ስለነካኋት መልሼ ሞላ አድርጋታለሁኝ። እንደምታዩት
ልዩነቱ በጣም የሰፋ ነው ያኛው በጣም ስስት ያለ ነው ቀጭን ነው ይሄ ደግሞ ሞር ፉል እና ናቹራል የሆነ ነው ነው ወድጃለሁኝ ቪዲዮ እንዳይረዝምባችሁ ከካሜራ ጀርባ አንደኛው ቅንድቤን ደግሞ ሰርቸው መጣና ሁለቱም አንድ ላይ እንደሚመስል አሳያችኋለሁ እንደምታዩት ይሄንን ይመስላል እኔ በጣም ነው ወደድኩት እናንተም ደግሞ ተወዱታላችሁ ብዬ ተስፋ አደርጋለሁኝ በሚቀጥለው ደግሞ ሌላ ቆንጆ ቪዲዮ ይዤላችሁ መጣለሁኝ እስከዛው ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ